ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ጸጋና ሰላም ለሁላችሁ ይሁን። አሜን። እንደምን ከረማችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር ይመስገን። እዚህ በክብሩ አደባባይ ኢየሱስ ክርስቶስ ባለበት ያ የሚሰራው ቃሉ ባለበት ጳራቅሊጦስ አጽናኙ ባለበት ብዙ በደም የተዋጁ ቅዱሳን ባሉበት የሁሉ አባት እግዚአብሔር አብ ባለበት በዚህ የሰበሰበን እግዚአብሔር ይባረክ። ደስ ብሎን እግዚአብሔርን እናመሰግናለን። ክብር ለስሙ ይሁን። አዎ፣ የሚሰራው ቃል አለ፣ ስሙ ይባረክ። ይሄን ቃል ወደ እናንተ የሚያመጣው ሕያው መንፈስ አለ፣ ስሙ ይባረክ። አሜን። ያንዳንዳችንን በዚህ የሰበሰበ እግዚአብሔር አለ፣ ስሙ ይባረክ። አሜን። ደስ ብሎን እንቀመጣለን። ዛሬ እግዚአብሔር አጽናንቶን መክሮን እንድናመልከው መንፈሱን ሰጥቶን በዚህ ከፍ አድርገነው ወደ ቤት እንመለሳለን። አንድ ነገር ግን እናውቃለን፣ ስንመጣ እንደነበርን እንደዚያው እንደዚህ አንወጣ። አሜን። አንወጣም እንደዚህ እንትን አይደለም ምንም፣ ወይ ደግሞ ለማበረታታት እናንተን አይደለም። ይዘን የቆየናችሁ ነገር እናንተ ስትመጡ ወደዚህ ስንጠራ፣ በሚዲያ ስንጠራ፣ ወደዚህ እንድትሰበሰቡ ስናደርግ ምንም ኖሮን አይደለም። ያለን ኢየሱስ ክርስቶስ ነው። አሜን። እሱ ደግሞ የእናንተም ነው። አሜን። የመጣውን እንደዚሁ እንዲሄድ አይፈልግም። የመጣ ሰው እንዲሁ እንዲመለስ አይፈልግም። አዝኖ የመጣ፣ ጥያቄ ይዞ የመጣ፣ እንቆቅልሽ ይዞ የመጣ፣ ተሰብሮ የመጣ፣ መጽናናት ፈልጎ የመጣ፣ እግዚአብሔርን ለማክበር የመጣ፣ ሊያመልከው የመጣ በጣም ብዙ አለ። በዚህ ሁሉን የሚያይ አይን ያለው ሁሉን የሚመለከት ሳይራራ አንድያ ልጁን ለእኛ አሳልፎ የሰጠ አባት ዛሬ በዚህ እያንዳንዳችንን ያገኘናል። እግዚአብሔር ይመስገን። አሁንም ቃሉን እየሰማን እግዚአብሔርን እናመልከዋለን። የምንቆይበትን የመጽሐፍ ቅዱስ ክፍል ሁልጊዜ እንደምናደርገው ቆመን እናነባለን። ሁልጊዜ እንደምናደርገው የእግዚአብሔር ቃል የሚሰራ ነው። ዛሬም ስራ አለው። በዚህ የእግዚአብሔር ቃል ስራ አለው። የሚሰራው ስራ አለ። የእግዚአብሔር ቃል ሕያው ነው፣ ይሰራልና እያነበብን እንኳን የምንረዳው የሚገባን ሀሳብ ስላለ እሱን እናነባለን። ሐዋርያው የጳውሎስ መልእክት ወደ ቆሮንቶስ ሰዎች ሁለተኛይቱ ምዕራፍ 4ን 18 ቁጥሮች አሉት። እነሱን 18 ቁጥሮች ነው የምናነበው። ከዛ ውስጥ ዋና ዋና ሐሳቦችን ደግሞ እንነጋገራለን። እግዚአብሔር የተመሰገነ ይሁን። ስልኮቻችሁ ላይ መጽሐፍ ቅዱስ ላይ በተለይ ይሄኛው ካላችሁ አንቀጾቹ ራሳቸው አከፋፈላቸው እንድንረዳ ስለሚያግዘን እሱን ብታወጡ፣ ከሌለም ስልኮቻችሁ ላይ ይሄንን እናነባለን። እግዚአብሔር ይመስገን። ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለን አንታክትም። ነገር ግን የሚያሳፍረውን ስውር ነገር ጥለናልና በተንኮል አንመላለስም። የእግዚአብሔርንም ቃል በውሸት አንቀላቅልም። እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ሕሊና ሁሉ ራሳችንን እናመሰግናለን። ወንጌላችን የተከደነ ቢሆን እንኳ የተከደነባቸው ለሚጠፉት ነው። ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክምና ስለ ኢየሱስ ራሳችንን ለእናንተ ባሪያዎች እናደርጋለን። በክርስቶስ ፊት የእግዚአብሔርን የክብሩን ዕውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነው። ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለን። በሁሉ እንገፋለን እንጂ አንጨነቅም።
እናመነታለን እንጂ ተስፋ አንቆርጥም። እንሰደዳለን እንጂ አንጣለም። እንወድቃለን እንጂ አንጠፋም። የኢየሱስ ሕይወት ደግሞ በስጋችን ይገለጥ ዘንድ ሁልጊዜ የኢየሱስን መሞት በስጋችን ተሸክመን እንዞራለን። የኢየሱስ ሕይወት ደግሞ በሚሞት ስጋችን ይገለጥ ዘንድ እኛ ሕያዋን የሆንን ከኢየሱስ የተነሳ ዘወትር ለሞት አልፈን እንሰጣለንና ስለዚህ ሞቱ በእኛ ሕይወቱም በእናንተ ይሰራል። ነገር ግን አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ ያው አንዱ የእምነት መንፈስ ስላለን እኛ ደግሞ እናምናለን ስለዚህ እንናገራለን። ጌታን ኢየሱስን ያስነሳው እኛን ደግሞ ከኢየሱስ ጋር እንዲያስነሳን ከእናንተም ጋር እንዲያቀርበን እናውቃለንና በብዙዎች በኩል የተተረፈረፈው ጸጋ ለእግዚአብሔር ክብር ምስጋናን ያበዛ ዘንድ ሁሉ ስለናንተ ነውና ስለዚህ አንታክትም። ነገር ግን የውጭው ሰውነታችን ቢጠፋ እንኳን የውስጡ ሰውነታችን እለት እለት ይታደሳል። የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነው የጊዜው መከራችን የክብርን የዘላለምን ብዛት ከሁሉ መጠን ይልቅ ያደርግልናልና የሚታየው የጊዜው ነውና የማይታየው ግን የዘላለም ነው። አረፈረፍ እንላለን። የእግዚአብሔር ስም የተባረከ ይሁን። የምዕራፍ 4ን አሁን ያነበብኩላችሁን ክፍል ልክ እንደ ቅንፍ መጀመሪያም ላይ መጨረሻም ላይ ጠቅልሎ የያዘ አንድ ቃል አለ። እሱን ቃል ቁጥር 2 እና ቁጥር 16 ላይ እናገኘዋለን። ምዕራፍ 4 ሁለተኛይቱ የሐዋርያ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 4 ቁጥር 2 እና ቁጥር 16 ላይ ያንን ክፍል በሙሉ ሰብስቦ የያዘ አንድ ቃል አለ እና እሱን ቃል ዛሬ እንማማርበታለን። አንድ ቃል ነውና ሐረግም አረፍተ ነገርም ለማድረግ አስቤ ግን ስላልሆነልኝ ቃሉ ይበቃል። ቃሉ እንደዚህ ነው የሚለው፣ አንታክትም ይላል። ወይ አንታክትም ወይንም አንታክትም ያው ነው፣ አንታክትም ይላል። ስለዚህ እስቲ ሁላችንም ይሄንን ቃል እንበለው። አንታክትም በሉ ሁላችሁም። እስቲ ድምጻችሁ ይሰማ። የትምርታችን ራስ ምንድነው? እግዚአብሔር ይመስገን። ወይ ደግሞ እስቲ ያንዳንዳችን ይሄን ቃል ለራሳችን እንበለው። ምን አንልም? አልታክትም በሉ እስቲ። አዎ እግዚአብሔር ይመስገን። ምን አንልም? አዎ ዛሬ እዚህ ያለን ሁላችንም ለምን እንደማንታክት እግዚአብሔር መንፈስ ቅዱስ ለእያንዳንዳችን ያበራልናል። በዚህ ያላችሁ አገልጋዮች እኛ አንታክትም። እግዚአብሔር ይመስገን። ምን አንልም? ብዙ ነገር ሊያታክተን ወይንም እንድንታክት በጣም ብዙ ውጊያዎች አሉብን። እኛ ግን ምን አንልም? ዘማሪዎች፣ የቃሉ አገልጋዮች በዚህ ያላችሁ እኛ ምን አንልም? አንታክትም። እግዚአብሔርን በልዩ ልዩ ስፍራ የኢየሱስ ክርስቶስን ስም እየጠራችሁ በየቤቱ በየስፍራው እግዚአብሔርን የምታመልኩላችሁም አታካች በሆነ ዓለም ውስጥ ኖራላችሁ፣ ዛሬ ግን መንፈስ ቅዱስ እንደማንታክት ልንታክትም እንደማንችል ይነግረናል። እግዚአብሔር ይመስገን። ምን አንልም? ምን አንልም? እኛ ምን አንልም? አንታክትም። ይህ ዓለም በጣም አታካች የሆነ ዓለም ነው። በጣም እማያታክት ነገር እስቲ ንገሩኝ። ሁሉም ነገር ያታክታል። ንግስና ያታክታል። ገንዘብ ያታክታል። ስልጣን ያታክታል። ያደክማል። ይህ ዓለም በራሱ በዚህ ዓለም የሚሰራው መንፈስ በራሱ የዚህ ዓለም ሲስተም በራሱ በጣም አታካች ነው። እጅግ በጣም ያደክማል፣ ያዝላል። እንዲህ በሆነ ዓለም ውስጥ ግን የማይታክቱ አሉ። ሞት፣ ውድቀት፣ አመጻ፣ ኃጢአት፣ ግፍ በበዛበት በዚህ ዓለም ሰው ሁሉ በየምዕራፉ ይታክታል። በየምዕራፉ ሰው ትዳሩ አታክቶታል። ሰው ስራው አታክቶታል። ሰው ፖለቲካው አታክቶታል። ሰው የዚህ ዓለም ነገር ትክክት እንዲል አድርጎታል። እንዲህ በሆነበት ዓለም ውስጥ እየሳቁ ወጥተው እየሳቁ የሚገቡ ቢገፉ የማይወድቁ
የማይጨነቁ በዚህ ዓለም ጉዳይ ልባቸው ማያዝ አንድ አካል አሉ፣ አንድ ህብረቶች አሉ። እነዚህም ደግሞ ሌሎች አይደሉም። ዛሬ እግዚአብሔርን ቁጭ ብለው የሚሰሙ የእግዚአብሔር ልጆች ናቸው። ስለዚህ ዛሬ እግዚአብሔር ቃል እንደዚህ ይላል። እስካሁንም እዚህ የደረሳችሁ ሳትታክቱ እዚህ የደረሳችሁት የሚያታክት ነገር ጠፍቶ ሳይሆን ዛሬ ይሄን ቀን ያየነው የሚያታክት ነገር ጠፍቶ ተወግዶ ሳይሆን እግዚአብሔር ከኛ ጋር ስላለ ነው። ወገኖቼ ዛሬ እግዚአብሔር ቃል በቃ በጣም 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 አስገራሚ ነገር ይነግረናል። በዚህ እስካሁን ለደረስንበትም ወደፊት ለምንሄድበትም ነገር መታከት የሚባል ነገር ክርስቲያን እንደማይስማማው ለህይወታችንም ለጠላታችንም እንመሰክራለን። ሊያታክተን ለሚዞረንም ለባላጋራችንም ደግሞ ለህይወታችንም መጽናኛ የሚሆን ቃል እግዚአብሔር ዛሬ በዚህ ይዞ ተጠብቋቸዋል። እንኳን ደስ አላችሁ። ስለዚህ ምን አንልም? ድምጻችሁ ይስማ። ምን አንልም? አንታክትም ይላል ጳውሎስ። የዚህ መልእክት ጻፊ ነው ሐዋርያው ጳውሎስ። ለቆሮንቶስ ቤተክርስቲያን በዚህ መጽሐፍ ቅዱስ ጥራዛችን ውስጥ የተጻፉ ሁለት መልእክታት ሐዋርያው ጳውሎስ ጽፏል እና ይሄ ሁለተኛይቱ ነው። ጳውሎስ ሁለተኛውን የወንጌል ስብከቱን ሊያደርግ በሚሄድበት ጊዜ ነው የቆሮንቶስ ቤተክርስቲያንን የመሰረተው። ከመሰረታት በኋላ ቤተክርስቲያኒቱ ቆሮንቶስ ምዕራፍ አንድን ታነባላችሁ፣ በጣም በብዙ ችግር ውስጥ ስለነበሩ ደብዳቤ ጽፎላቸው አጽናንቷቸዋል። የሐዋርያው ጳውሎስ ልማዱ ነው። ይሄዳል፣ ወንጌል ይመሰክራል። ወንጌል ሲመሰክር ይታወቃል፣ ሰዎች ይድናሉ እና የዳኑትን ሰዎች ደግሞ በአንድ ላይ ሰብስቦ አንድ ስፍራ ላይ ያደርጋቸዋል። ያመልካሉ፣ ይጸልያሉ፣ ቃሉን ይመሰክራሉ። እሱ ግን ተጓዥ ነው፣ ይሄዳል። ሌላ ቦታ ይሄድና እዚህ የሰበከውን ወንጌል ጳውሎስ በጣም ሩቅ ነው የሄደው የሄደበት የተመላለሰበት። ሶስቱ ሐዋርያዊ ጉዞዎቹ በጣም ረጅም መንገድ ናቸው እና በመንገዱ ሁሉ ሲጀምርም የሰበከው ኢየሱስ ክርስቶስ እንደተሰቀለ ነው። መጨረሻ ላይም ሮም ታስሮ የሚሰብከውም ኢየሱስ ክርስቶስ እንደተሰቀለ ነው። ዛሬም እኛ የምንሰብከው ኢየሱስ ክርስቶስ እንደተሰቀለ ሆኖ ነው። መልእክታችን በዘመንና በአገልግሎታችን ርዝመት መልእክታችን አይቀየርም። መልእክታችን ኢየሱስ ክርስቶስ ምን እንዳለ ነው የምንሰብከው? እንደተሰቀለ። ጳውሎስ ሰብኮ በዚህ ወንጌል የቆሮንቶስ ቤተ ክርስቲያን ተመሰረተች፣ ሄደ፣ አለፈ። ችግር ሲደርስባቸው ጳውሎስ እንደዚህ ያደርጋል። አቅም በፈቀደ መጠን እየዞረ ይጎበኛቸዋል። እየዞረ ይገብ እነሱን ማግኘት መላ ጉባኤውን ማግኘት ባይችል የቤተ ክርስቲያኒቱን ሽማግሌዎች፣ መሪዎች ሰብስቦ ከነሱ ጋር ስለ ቤተ ክርስቲያኒቱ ጉዳይ ይመካከራል። በአካል ባያያቸው ባለበት ስፍራ ሆኖ ስለ መሰረታቸው አብያተ ክርስቲያናት ይጸልያል፣ ያነቅሳል፣ ያነባል። ምንም እድል ሲጠፋ ደግሞ ባለበት ስፍራ ሆኖ ያለበት ስፍራ እስር ቤት ሊሆን ይችላል፣ ጨለማ ክፍል ሊሆን ይችላል። በዚያ ስፍራ ሆኖ ደግሞ ለእነዚህ አብያተ ክርስቲያናት መልእክት ይጽፋል፣ ደብዳቤ ይጽፋል። ጳውሎስ እንደ ጳውሎስ ያሉ አገልጋዮች በዚህም ዘመን እግዚአብሔር በብዛት ያስነሳልን። ከዚያ መካከል ይሄንን መልእክት ጳውሎስ ለቆሮንቶስ ቤተ ክርስቲያን ሲጽፍ ሁለተኛ ጊዜ ነው። መጀመሪያ በጻፈላቸው መልእክት ልባቸው ተነክቷል። በአካል ሄዶም ከዚህ በኋላ አግኝቷቸዋል። ሁለተኛ ወደ እነሱ ሲሄድ በጣም ከባድ ነበር። ተነጋግሮ ፊት ለፊት አስተካክሏቸዋል፣ ስህተታቸውን አርሟል፣ አስተምሯቸዋል። ከዚያ በኋላ ይሄ ሁለተኛ መልእክቱ መጀመሪያ ወንጌል ሰብኮ ከዛ መልእክት ጽፎ እንደገና ሄዶ ጎብኝቶ አግኝቷቸው ከዚያ በኋላ ይሄን ሁለተኛ መልእክት ለእነዚህ ይጽፍላቸዋል፣ ለቆሮንቶስ አማኞች ምእመናን። ጳውሎስ የለም፣ የቆሮንቶስ ቤተ ክርስቲያን ሰዎችም የሉም፣ ወደ ጌታ ሄደዋል። ሕያው የሆነው የእግዚአብሔር ቃል ግን ከዘላለም እስከ ዘላለም ይኖራል። ስለዚህ ዛሬ ያ መንፈስ ቅዱስ ጳውሎስን ያጻፈው፣ ያ መንፈስ ቅዱስ የቆሮንቶስ አማኞችን የመከረው፣ የገሰጸው፣ ያስተማረው በመካከላችን ከዘላለም እስከ ዘላለም የሚኖር ስለሆነ ዛሬም ያስተምረናል። በዚህ ክፍል ላይ ጳውሎስ
አትታክቱ ምኛ አንታክትም ይላል። በአጠቃላይ በዚህ በሁለተኛ ቆሮንቶስ መጽሐፍ ላይ ሐዋርያው የገጠመው ነገር ብታዩ ብዛቱ፣ መከራው፣ ስደቱ፣ ችግሩ፣ ረሃቡ፣ ጥሙ፣ ስደቱ በጳውሎስ ላይ የተፈራረቀ የመከራ አይነት ምዕራፍ 11 ላይ ቁጥር 22 ጀምሮ እንደዚህ ይላል። 3 ጊዜ በበትር ተመታው፣ 1 ጊዜ በድንጋይ ተወገርኩ፣ መርከቤ 3 ጊዜ ተሰበረ፣ ሌሊትና ቀን በባህር ውስጥ ኖርኩ፣ ብዙ መንገድ ሄድኩኝ፣ በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኞች ወንድሞች በኩል ፍርሃት ነበረብኝ። በድካም በጥረት ብዙ ጊዜ እንቅልፍ በማጣት በረሃብ በጥም ብዙ ጊዜ በመጾም በብርድ በራቁትነት ይዘረዝራል። እነዚህ ነገሮች ያታክታሉ አያታክቱ? በጣም የሚያታክቱ ነገሮች ናቸው፣ የሚያደክሙ ነገሮች ናቸው። ጥቂቱን ነው እሱ የጻፈው። በጳውሎስ ሕይወት ውስጥ እነዚህ መከራዎች እንዳለፉ ይጽፍላቸዋል። በሁለተኛ ቆሮንቶስ መጽሐፍ ላይ ማለት ምዕራፍ 6 ላይ እንደዚህ አለ። ምዕራፍ 6 ላይ እንደዚህ አለ። ነገር ግን ሁሉ ምዕራፍ 6 ቁጥር 4 ነው ማነብላችሁ። ነገር ግን በሁሉ እንደ እግዚአብሔር አገልጋዮች ራሳችንን እናማጥናለን። በብዙ መጽናት፣ በመከራ፣ በችግር፣ በጭንቀት፣ በመገረፍ፣ በወህኒ፣ በሁከት፣ በድካም፣ እንቅልፍ በማጣት፣ በመጾም፣ በንጽህና፣ በእውቀት፣ በትዕግስት፣ በቸርነት፣ በመንፈስ ቅዱስ፣ ግብዝነት በሌለው ፍቅር ለቀኝና ለግራ በሚሆን የጽድቅ የጦር ዕቃ በክብር በውርደት በክፉ ወሬ በመልካም ወሬ ራሳችን እናማጥናለን። አሳቾች ስንባል እውነተኞች ነን። ያልታወቁ ስንባል የታወቅን ነን። የሞት ስንመስል እነሆ ሕያዋን ነን። የተቀጣን ስንሆን አንገደልም። ሐዘንተኞች ስንሆን ዘወትር ደስ ይለናል። የተቃራኒውን በጳውሎስ ሕይወት ውስጥ ያለውን ነገር ትታችሁ እስቲ ተመልከቱ። ጭንቀት፣ መከራ፣ ረሃብ፣ ስደት፣ ፍርሃት፣ መገፋት፣ መመታት፣ መጾም አንድ ነገር ነው። ብዙ ጊዜ መጾም ስለ አብያተ ክርስቲያናት ስለ አገልግሎቱ፣ መራብ ደግሞ ይላል ጾሞ ሲጾም በፍላጎቱ ነው። ደግሞ ተርቦ እንቅልፍ አጥቼ ብዙ ጊዜ በመንገድ በእግሬ ሄጄ የመጀመሪያውን 100 ክፍለ ዘመን የትራንስፖርት ሁኔታ አስባችሁ ማለት ነው። በዚህ ሁሉ ግን አልታከትኩም ይላል። እግዚአብሔር ይመስገን። ምን አላልኩ? አልታከትኩም። የቆሮንቶስ ቤተ ክርስቲያን አማኞችም ደግሞ ብዙ መከራ ከማያምኑ ሰዎች ደርሶባቸዋል። በውስጣቸው ከተከሰተው ችግር ብዙ መከራ ተቀብለዋል። ነገር ግን አሁንም የሚላቸው በመልእክቱ ምንድን ነው? አንታክትም። ይሄ ሁሉ ነገር በሕይወታችን ቢፈራረቅም ምን አንልም? ምን አንልም? አንታክትም። እግዚአብሔር ይመስገን። ዛሬ እንኳን በዚህ ጉባኤ መካከል በምን በምን አይነት ሕይወት አልፈን አሁን እዚህ እንደተቀመጥን እግዚአብሔር ያያል። እንዴት እያገለገልን እንዳለን እግዚአብሔር ያያል። እንዴት ክርስቶስን እያመናችሁ እንዳላችሁ እግዚአብሔር ያያል። አንዳንዴ በዚህ ሕይወት ሰው ክርስቶስን ምርጫው ሲያደርግ ከሁሉ ለይቶ በቃ ክርስቶስን ለመከተል በልቡ ሲወስን ያለ የሌለ መከራ በዚህ ሰው ላይ ይወርዳል፣ ይፈራረቃል። እና ይሄ ሰው እንትን ይላል፣ በቃ ምርጫዬ ትክክል አይደለም እንዴ? ውሳኔዬ ትክክል አይደለም እንዴ? ሁሉ ፊቱን አዞረብኝ፣ ቤተሰብ፣ አካባቢ፣ ጓደኛ፣ ወገን ፊቱን አዞረብኝ ይላል። ይጨነቃል፣ ያዝናል፣ እና መንገዱንና እምነቱን ይጠራጠራል። ይሁን እንጂ ደግሞ ይጸልያል፣ ያመልካል። በዚህ ሁሉ ውስጥ እያለፍን ዛሬ ደርሰናል። ዛሬ እግዚአብሔር እንደዚህ ባለው ሁኔታ ውስጥ አልፈን ወይ ደግሞ በዙሪያችን ብዙ መከራ፣ ብዙ ጭንቀት፣ ብዙ ሐዘን፣ ብዙ ስቃይ ተቋቁመን ዛሬ በዚህ ጉባኤ መካከል የተገኘን እንኖር ይሆናል። እግዚአብሔር ግን ዛሬ ለሁኔታችን መልስ አለው። ላለንበት ነገር እግዚአብሔር መልስ አለው። መጽሐፍ ቅዱስ ይላል እኛ አንታክትም። ምን አንልም? ጳውሎስ በዚህ ሁሉ መከራ ውስጥ እያለፈ ምን አላልኩም ነው የሚለው። ጠላትን በጣም የሚያስደነግጥ ነገር ነው ይሄ። ይቆማል ብሎ ብዙ መሰናክል፣ ይደክመዋል ብሎ ብዙ መሰናክል፣ እንዳይበዛ እንዳይሰፋ ብሎ ብዙ መሰናክል ጠላት ያደርግበታል።
ጳውሎስ ግን ምን ይያለ ነው የሚዘምረው? ምን ይያለ ነው የሚዘምረው? የለም አልወጣም እንዲህ አይነት መዝሙር ግን ንገሩኝ አሁን ላይ። ምን ይያለ ነው የሚዘምረው? አልታክትም ይያለ ነው የሚዘምረው። እግዚአብሔር ይመስገን። ምን ይያለ ይዘምራል? እንዲህ ይያል መዘመር እንጀምራለን ዛሬ። እግዚአብሔር ይመስገን። እኔ ምን አለልም? አልታክትም። ስሙ ይባረክ። ለምን ይሆን ግን ወደ ዛሬ ልናገር ወደ ፈለኩት ዋና ሐሳብ በመጽሐፍ ቅዱሳችሁን ብትይዙ አራት አንቀጽ አለው። አራቱን አንቀጾች ነው ለነግራችሁ ምፈልገው። እነዚህ አንቀጾች ያንዳንዳቸው ለምን እንደማንታክት መልስ ናቸው። ያልታከት ነው ለምን እንደሆነ፣ ሲገፉን ያልወደቅ ነው ለምን እንደሆነ፣ ይበተናሉ ብለው ሲጠብቁን እንደዚህ የበዛ ነው ለምን እንደሆነ፣ ይጠፋሉ ብሎ ጠላት ብዙ መከራ በእኛ ላይ ሲያመጣ እግዚአብሔር ከክብር ወደ ክብር ከክብር ወደ ክብር እያሻገረ ዛሬ ላይ የደረስነው ለምን እንደሆነ፣ በብዙ መከራ እያለፋችሁ ዛሬ የደረሳችሁት ለምን እንደሆነ፣ ያልታከት ነው ለምን እንደሆነ ክፍሎቹ መልስ አላቸው። አራቱ አንቀጾች መልስ አላቸው። እግዚአብሔር ይባረክ። የመጀመሪያው ምን እንደሆነ ታውቃላችሁ? መጽሐፍ ቅዱስ የሚለው ጳውሎስ የሚለው በዚህ ክፍል ላይ ያልታከት ነው ብርሃን በልባችን ውስጥ ስለበራ ነው ይላል። ክብር ለስሙ ይሁን። ምን ስለሆነ? ምን ስለሆነ? ብርሃን በልባችን ውስጥ ምን ስላለ? ስለበራ። ቀላል ነገር መስሏችኋል? የእግዚአብሔር ልጆች ዛሬ እግዚአብሔር እንደገና ያብራልን። ተመልከቱ ጳውሎስ በዚህ ክፍል ላይ የሚናገረውን ቁጥር 6 ላይ በክርስቶስ ፊት የእግዚአብሔር የክብሩ ዕውቀት ብርሃን እንዲሰጥ በልባችሁ ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነው። በዚህ ዓለም ያለው ሰው ጥቁር ይሁን ቀይ፣ ነጭ ይሁን ሀብታም ይሁን ድሃ፣ ሴት ይሁን ወንድ፣ ኢትዮጵያዊ ይሁን አውሮፓዊ፣ በዚህ ዓለም ያለ ሰው በሙሉ በሁለት ነው የሚከፈለው። ሌላ ካለ ትነግሩኛላችሁ። በሁለት ይከፈላል። አንደኛው ከክፉ ልጀምር። አንደኛው የዚህ ዓለም አምላክ ሐሳቡን ያሳወረበት ነው። የዚህ ዓለም አምላክ ሐሳብ ሲያሳውር ማለት እኛ ከዚህ ቀደም ማለት ነን። የእግዚአብሔር ቃል የተሸቀጠበት እውነት እንዳይበራለት አእምሮ አይኑ የተያዘ በሞት ውስጥ ያለ በጨለማ የሚመላለስ። ምን አይነት ጨለማ መሰላችሁ? ይሄ ማታ ሲሆን ጀንበር ስታዘቀዝቅ የሚሆነው ጨለማ፣ ወይንም ሰው ሰራሽ መብራት ሳይሆን ሳይኖር ሲቀር በዚህ ቤት ላይ ያለው አይነት ጨለማ አይደለም። ያለው እግዚአብሔርን ያለማወቅ ጨለማ፣ እግዚአብሔርን ያለማወቅ። እነዚህኛዎቹ ቦታቸውን እንዳትረሱልኝ። እግዚአብሔርን ያለማወቅ ጨለማ። እዚህ ውስጥ ያሉ በጨለማ ነው ያሉት። እግዚአብሔርን አያውቁ፣ የሚሄዱበትን አያውቁ። አምላክ የላቸውም። የዚህ ዓለም አምላክ ይገዛቸዋል፣ ብርሃን አይበራላቸውም። በጨለማ ውስጥ ነው ያሉ። እንደውም የሚጠፉ ናቸው ይላል። የሚጠፉ ናቸው። የዚህ ዓለም አምላክ አይናቸውን ጋርዶታል፣ ልባቸውን ሸፍኖታል። ብርሃን አልበራላቸውም፣ እግዚአብሔርን አያውቁትም። ከዚህ የተነሳ ስራቸው የጨለማ ስራ ነው። የጨለማ ስራ ደግሞ የተገለጠ ነው። የጨለማ ስራ የተገለጠ ነው። ብዙ ግፍ አለበት፣ ብዙ አመጽ አለበት፣ ብዙ ዝሙት አለበት፣ ብዙ ኃጢአት አለበት፣ ብዙ ጥንቆላና ሟርት አለበት። በዚያ በጨለማ ያለ መብራት እንደሚሄድ በዚያ ያሉ የሚሄዱበትን አያውቁም፣ በጨለማ ውስጥ ነው ያሉት ይላል ይሄ ክፍል። ሁለተኛ አይነት ደግሞ ሰዎች አሉ። ሁለተኛዎቹ አይነት ሰዎች የክርስቶስ የክብሩ ወንጌል ብርሃን የበራላቸው ሰዎች ይባላሉ። እነዚህ ብርሃን በርቶላቸዋል። ከነፍሳቸው ላይ እግዚአብሔርን ያለማወቅ ጨለማ ስለተገፈፈ በበራላቸው ብርሃን እግዚአብሔርን ያዩታል። ከእግዚአብሔር ጋር ተገናኝተዋል። ሕይወት ሆኖላቸዋል። ብርሃን በልባቸው ስለበራ በብርሃን ይመላለሳሉ። ፍሬያቸው የብርሃን ፍሬ ነው። የሚያፈሩት ፍሬ የብርሃን ፍሬ ነው። ሁለት አይነት ሰዎች አሉ። ይሄ ክፍል የሚለው እናንተ አሁን በጨለማ እያላችሁ እግዚአብሔር መጥቶ ለእናንተ ያን ጊዜ በኦሪት ዘፍጥረት ምዕራፍ 1 ላይ ቁጥር 3 ላይ እግዚአብሔር ብርሃን ይሁን ሲል በጥልቁ ላይ የነበረው ጨለማ እንደተገፈፈ፣ አሁንም ደግሞ እግዚአብሔር መጥቶ በእናንተ ሕይወት ላይ ብርሃን የሆነውን ልጁን
ኢየሱስ ክርስቶስን በእናንተ ላይ አብርቶታል። ስለዚህ እናንተ የበራላችሁ ናችሁ ይላቸዋል። እኛ ከየትኛው ወገን ነን? ሁለት ነው ብያችኋለሁ። ሌላ አንድ የጨለማ አለ፣ ሁለተኛ የበራለት አለ። ስለዚህ እኛ ምን ያለልን? ድምጻችሁ ይስማ። ምን ያለልን? እግዚአብሔር ይመስገን። ምን ያለልን? የበራልን። ማን ነው ያበራልን? እግዚአብሔር አብርቶልን ነው። እነዛ በጨለማ ውስጥ ያሉት እኛ ወደ ብርሃን የወጣ ነው። እውነት በጣም ጎበዞች፣ ጻድቃን፣ ቅዱሳን በስራችንም እግዚአብሔርን የምንፈልግ ሆነን ቅንነት ተገኝቶብን በጎነት ተገኝቶብን አይደለም። ቁጥር አንድ ላይ ጀምሮ እንደዚህ ነው። ስለዚህ ምክንያት ምህረት እንደተሰጠን መጠን ነው የሚለው። ይሄ ብርሃን በልባችን እንዲበራ ያደረገው የእግዚአብሔር ምህረት ነው። ስሙ ይባረክ። የማን ምህረት? በጣም ትልቅ የሆነው የእግዚአብሔር ምህረት። ሰማይ ከምድር ከፍ እንደሚል እንደዚሁ ከፍ ያለው የእግዚአብሔር ምህረት ምስራቅ ከምዕራብ በሚርቅ መጠን ሊለካ ሊመጠን የማይችል ያክል ስፋት ያለው የእግዚአብሔር ምህረት በእኛ ላይ ስለበዛ እግዚአብሔር በነፍሳችን ላይ ያለውን ጨለማ በልጁ በኢየሱስ ክርስቶስ ብርሃን ገፎልን እኛ ወደ ብርሃን መተናል። ስለዚህ አንታክተው፣ ክብር ይሁንለት። የማንታክተው ለካ ምንም ስለሆነን ሳይሆን በልባችን ውስጥ ብርሃን ስለበራ ነው። የዚህ ዓለም አምላክ ኢየሱስ ክርስቶስን እንዳናይ አሳውሮን ነበር። የዚህ ዓለም ገዢ ክርስቶስ ጋር እንዳንገናኝ ይህን ሐሳባችንን አሳውሮት ነበር። መጋረጃ አድርጎበት ነበር። በሞት ውስጥ ነበርን፣ በኃጢአት ውስጥ ነበርን። ስለ በደላችን ተፈርዶብን፣ ስለ መተላለፋችን ተፈርዶብን፣ ሞት በላያችን ታውጆ በጨለማ ውስጥ ነበር። የዚህ ዓለም አምላክ አሳውሮን ነበረ። እግዚአብሔር ይመስገን። አሁን ግን እግዚአብሔር ኢየሱስ ክርስቶስን አበራልን። ክርስቶስን ያወቅነው ክርስቶስ የገባን ክርስቶስን የተረዳ ነው ወይንም ደግሞ አሁን ኢየሱስ ክርስቶስን መከተል የጀመርነው ምንም ሆነን ሳይሆን እግዚአብሔር ምህረት አብዝቶልን እግዚአብሔር ያኔ በጨለማው ላይ ብርሃን ይሁን እንዳለ አሁንም በእያንዳንዳችን ሕይወት ውስጥ ኢየሱስን ስላበራልን ነው። ስሙ ይባረክ። ስለዚህ ምን አንልም? አንታክትም። ኢየሱስ ክርስቶስ ሲናገር እንደዚህ ብሏል፣ እኔ የዓለም ብርሃን ነኝ። እኔ ምንድን ነኝ? የሚከተለኝም ደግሞ የሕይወት ምን ይሆንለታል? የሕይወት ብርሃን ይሆንለታል። ስለዚህ ኢየሱስ ክርስቶስ በእኛ ውስጥ ስላለ እኛ ምን አንልም ማለት ነው። አንታክትም። እግዚአብሔር ይመስገን። ያ ጳውሎስ ይሄን ሁሉ መከራ አለፍኩ እያለ የሚቆጥረው ተሰደድኩኝ፣ መከራ ደረሰብኝ እና ተገረፍኩ፣ ተጣልኩ፣ መርከቤ ተሰበረ፣ በድንጋይ እንደዚህ ጊዜ ተመታው፣ ተገረፍኩኝ፣ በፍርድ ተወገድኩኝ፣ ታሰርኩ፣ ተደበደብኩ እያለ የመከራውን አይነት የሚጠራው በአብያተ ክርስቲያናት መካከል ሐሰተኞች ወንድሞች ተነስተው መንጋውን ሲያውኩ የተጨነቀው ጭንቀት ያማጠው ምጥ የራሳቸውን ልቦለድ ወንጌል ብለው እየሰበኩ ሕዝብን ወደ ሞት የተሸቃቀጠ ቃል እያስተማሩ ሕዝብን ወደ ሞት ወደ ሲኦል ሲነዱ ይሄ ሐዋርያ እንደ ሴት እያማጠ በጭንቀት ዘመኑ ሲያልፍ በዚያ ሁሉ መከራ ውስጥ ሲያልፍ ያልታከተው በቃኝ፣ ደከመኝ፣ ሰለቸኝ፣ ከዚህ በኋላ ከክርስቶስ ጋር አንድ እርምጃ አልራመድም ያላለው በልቡ ይሄ ብርሃን ስለበራለት ነው። እግዚአብሔር ከሱ ሕይወት ላይ ያኛውን ጨለማ አስወግዶ ሕይወቱን በብርሃን ስለሞላለት አልታክትም ይላል። የቆሮንቶስ አማኞችም ያልታከታችሁት ከዚህ የተነሳ ነው ይላቸዋል። መንፈስ ቅዱስ ዛሬም ለእኛ ይነግረናል፣ በእኛ ልብ ውስጥ የሕይወት ብርሃን ኢየሱስ ክርስቶስ ገብቷል። ሰማይ እግዚአብሔርን አብን እንድናየው የምናይበት መነጽር የሆነው ኢየሱስ ክርስቶስ በልባችን ውስጥ በርቷል። የነፍሳችን ጨለማ በኢየሱስ ክርስቶስ ብርሃንነት ከላያችን ላይ ተወግዷል። አሁን እኛ እግዚአብሔርን ማየት የምንችልበት ዓይን አለን። ቀና ብለን እግዚአብሔርን የምናይበት ዓይን አለን። ቀና ብለን ወደ እግዚአብሔር የምንሄድበት ብርሃን አለን። ስሙ የተባረከ ይሁን። በልባችን ውስጥ ምን በርቷል? መልሱልኝ፣ ምን በርቷል? ስለዚህ ምን አንልም? አንታክትም። እግዚአብሔር ይመስገን። እግዚአብሔር ይመስገን።
የምንሰብከው ይላል በዚሁ በዚሁ ክፍል ላይ ይሄ ብርሃን ልባችን ውስጥ ስለበራ እኛ ራሳችንን ምን አንልም ራሳችንን ምን አንልም አንሰብክም የምንሰብከው ማንን ነው የምንሰብከው ኢየሱስ ክርስቶስ ምን እንደሆነ አዎ ኢየሱስ ክርስቶስ ምን እንደሆነ ጌታ እንደሆነ እንጂ ራሳችንን አንሰብክም ለምን በእኛ ልብ ውስጥ የበራው ማን ስለሆነ ኢየሱስ ክርስቶስ ስለሆነ ስሙ ይባረክ ጨለማችን ከላያችን ተገፎ ብዙ ምህረት እግዚአብሔር በላያችን አፍስሶ ኢየሱስ ክርስቶስን ማየት እንድንችል የነፍሳችንን ጨለማ ስለገፈፈልን ክብርና ምስጋና ለስሙ ይሁን። ሁለተኛው ሐሳብ ሁለተኛው አንቀጽ ላይ ይገኛል። ማን ታክተው ተስፋ የማንቆርጠው የማን ታክተው አዎ በልባችን ውስጥ ኢየሱስ ክርስቶስ ስለበራ ነው። ደግሞ ይሄ ብቻ አይደለም የማንታክተው የኃይሉ ታላቅነት በእኛ ውስጥ ስላለ ነው። የማን ኃይል ታላቅነት? የእግዚአብሔር ኃይል ትልቅ ነው አይደል? ምን ያክላል መጠኑ? የእግዚአብሔር ኃይል እንዴት ያክላል ስፋቱ? የእግዚአብሔር ኃይል የቱን ያክላል ከፍታው? የእግዚአብሔር ኃይል የቱን ያክላል ትልቅነቱ? ያ የእግዚአብሔር ኃይል አሁን በማን ውስጥ ነው ይለናል ይሄ ክፍል? በእኛ ውስጥ ስለሆነ ምን አንልም ነው የሚለው። አንታከተም እግዚአብሔር ይመስገን። በእኛ ውስጥ ያለው ተራ ነገር አይደለም። በእኛ ውስጥ ያለው በጣም ትንሽ ነገር አይደለም። በእኛ ውስጥ ያለው እኮ የእግዚአብሔር የኃይሉ ታላቅነት ነው። የእግዚአብሔር የኃይሉ ታላቅነት በእኛ ውስጥ ስላለ ስለዚህ ጉዳይ አንታከተም እግዚአብሔር ይሄንን ታላቅ ኃይል ያስቀመጠው በጣም ታላቅ በሆነ ነገር ውስጥ አይደለም። ያስቀመጠው በሸክላቃ ውስጥ ነው። ማለት በሚታክት በሚደክም ተገፍቶ በሚወድቅ በሸክላ ውስጥ በሚሰበር በሸክላ ውስጥ እስቲ ላሳያችሁ ክፍሉን። ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳይሆን ይህን መዝገብ በሸክላቃ ውስጥ አለን። በሁሉ እንገፋለን እንጂ አንጨነቅም። እናመነታለን እንጂ ተስፋ አንቆርጥም። እንሰደዳለን እንጂ አንጣልም። እንወድቃለን እንጂ አንጠፋም። የኢየሱስ ሕይወት ደግሞ በስጋችን ይገለጥ ዘንድ ሁልጊዜ የኢየሱስን መሞት በስጋችን ተሸክመን እንዞራለን። የኢየሱስ ሕይወት ደግሞ በሚሞት ስጋችን ይገለጥ ዘንድ እኛ ሕያዋን የሆንን ከኢየሱስ የተነሳ ዘወትር ለሞት አልፈን እንሰጣለን። ስለዚህ ሞቱ በእኛ ሕይወቱ በእናንተ ይሰራል ይላል። አንዳንዴ በዚህ ክርስትናችን ውስጥ የዚህን የኃይል ታላቅነት ማግኘት ማለት ወይንም ክርስቶስን ማወቅና ከክርስቶስ ጋር መኖር ማለት ከጭንቀት ነፃ መሆን፣ ከመሰደድ ነፃ መሆን፣ ወይ ደግሞ አንዳንዶች በዘመዳችን እንደሚሉን ከሆነ ያለምንም ችግር መውጣትና መግባት በከፍታ በብልጽግና ወይንም ደግሞ በዚህ ዓለም ከሚሆን ከየትኛውም ችግር ነፃ ሆነን መኖር ማለት ነው ብለው ተርጉመዋል። ግን እግዚአብሔር ቃል የሚለው ይሄ ታላቅ ነገር የተቀመጠው በሸክላቃ ውስጥ ነው። ሸክላው ግን ምን ይሆናል የሚለውን እንይ። ሸክላው ይገፋል፣ ሸክላው ያመነታል፣ ሸክላው ይወድቃል፣ ሸክላው ይሰደዳል፣ አረ ሸክላው ይሞታል። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ ሆይ ኢየሱስ ክርስቶስን አመኘው ለምንድን ነው እንደዚህ አይነት ነገር እየደረሰብኝ ያለው የሚል ሙግት ብዙ ሰው ከእግዚአብሔር ጋር ይሟገታል። ዛሬ አሁን ያለፍንበት ስላለነው ስቃይና መከራ ሁሉ እግዚአብሔርን አመስግኑት ነው የሚለው የክፍል። ሸክላው እየደረሰበት ስላለው ነገር እግዚአብሔርን ባርኩ። ይህ አካላችን ዛሬ እየሆነብን ያለው አሁን ያለፍንበት ስላለው ነገር ምሬት ቆሞ እግዚአብሔርን ወደ ማመስገን አሁን ለውጡት ይለናል። በብዙ ነገር በሚያስጨንቃችሁ መካከል ያለፋችሁ ከሆነ በሚያሳዝናችሁ ነገር መካከል ተስፋ በሚያስቆርጣችሁ ነገር መካከል ያለፋችሁ ከሆነ ልባችሁን በሚያወርደው ልባችሁን በሚሰብር ነገር መካከል ያለፋችሁ ከሆነ በበሽታ በማጣት በተለያየ ነገር መካከል ያለፋችሁ ከሆነ አሁን ስላላችሁበት ነገር እግዚአብሔርን ባርኩት ነው የሚለው የክፍል። ለምን እንደዚህ በሆናችሁበት ጊዜ ታላቁ የእግዚአብሔር ኃይል ይገለጣል ይላል።
እኔ ተሳስቼ ነው ወይስ መጽሐፉ ነው እንደዚህ የሚለው? አይ የተሳሳትኩ አይመስለኝም፣ መጽሐፍ ቅዱስ ነው እንደዚህ የሚለው። መጽሐፍ ቅዱስ ነው እንደዚህ የሚለው። ሐዋርያው አስቦ ያሳድዱታል፣ ይቀጥላል። መንገዱ ላይ ይቆማሉ፣ ይቀጥላል። ብዙ መከራ ከግራ ከቀኝ ይነሳል፣ ይቀጥላል። እንደዛ ብቻ አይደለም፣ ከገዛ ወንድሞቹ ከቤተ ክርስቲያን መካከል ከቅዱሳን መካከል ይነሱበታል፣ ይቀጥላል። በብዙ ችግር በማጣት በረሃብ እያዘዘ ጳውሎስ እያዘዘ መብላት ይችል ነበር፣ ቃሉ የፈጣሪ ቃል ቢሆን። ጳውሎስ ግን እንደዚህ አይነት ትዕቢተኛ ሰው አይደለም። የሚያልፍበት ብዙ ነገር እያደረገ መኖር ይችል፣ ተራቡ፣ ተጠማው፣ ተሰደዱ፣ ታመምኩም ብሏል ጳውሎስ ባለፈበት ዘመን ሁሉ። እንዲህ ባለበት ሁኔታ ግን ሲያልፍ መንፈስ ቅዱስ አንድ እውነት አበራለት። አሁን የምናየውን እውነት ታላቅ ነገር በእኛ ውስጥ መኖሩ ምንም ጥያቄ የለው፣ ምንም ጥርጥር የለው። ኢየሱስ ክርስቶስ በእኛ ውስጥ መኖሩ ነው ሚስጥሩ። ሚስጥሩ ክርስቶስ በእኛ ውስጥ መኖሩ ነው ተብሎ ተጽፏል። ክርስቶስ በማ ውስጥ መልሱልኝ። ክርስቶስ በማ ውስጥ እሱ ደግሞ የእግዚአብሔር ኃይል ነው፣ ስሙ ይባረክ። እሱ የእግዚአብሔር ኃይል ነው። ኢየሱስ ክርስቶስ የእግዚአብሔር ኃይል ነው፣ የእግዚአብሔር ቀኝ ነው። እሱ በማ ውስጥ ይኖራል፣ በእኛ ውስጥ ይኖራል። ታዲያ እሱ በእኛ ውስጥ እያለ ለምንድን ነው እንደዚህ ባለ ደስ በማይል ነገር ውስጥ የምናልፈው? ዛሬ መንፈስ ቅዱስ ለእኛ የሚያበራልን እውነት ይሄ ነው። እንዲህ ባለ ሁኔታ ውስጥ ስናልፍ ደስ ይበለን፣ እግዚአብሔርን እናመስግን። ምክንያቱም ያ ታላቅ ኃይል የሚገለጠው እንዲህ በሆንበት ጊዜም ጭምር ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። የከበረውን መዝገብ እግዚአብሔር ጠንካሮች በሆኑ በማይሰበሩ ሰዎች ውስጥ አላስቀመጠው። ይህን የከበረ ነገር ክርስቶስን እግዚአብሔር ያደረገው ብርሃኑን በልባችን ውስጥ እንዳበራ ክርስቶስን የእግዚአብሔርን ኃይል በእኛ ውስጥ ያደረገው ጠንካራ ሰዎችን መርጦ አይደለም። እንደ ሸክላ በሚሰበሩ፣ በሚጨነቁ፣ በሚገፉ፣ አልፎም ተርፎ በሚሞቱ በእኛ ውስጥ እግዚአብሔር ይህን የከበረ መዝገብ አስቀምጦታል። ክብር ምስጋና ለስሙ ይሁን። ስለዚህ እንገፋለን እንጂ ምን አንልም፣ አንጨነቅም። እዛ መደበኛ ትርጉሙ ላይ አንንኮታኮትም ይላል። እንጨነቅ ይሆናል ግን ምን አንልም፣ እንገፋ ይሆናል ግን አንንኮታኮትም፣ አንወድቅም። እናመነታ ይሆናል ግን ተስፋ የእግዚአብሔር ስም ይባረክ። በሚሆንብን ነገር እናመነታ ይሆናል ግን ተስፋ። በብዙ መንገድ ከዚህ ሰዓት በፊት በህይወታችን ውስጥ እንደዚህ በቃ እንድናመነታ የሚያደርግ ነገር ገጥሞን ይሆናል፣ ግን እዚህ ስንገባ ደግሞ እግዚአብሔርን እናመልከዋለን። ተስፋ ምን አንልም፣ አንቆርጥም። እንሰደዳለን እንጂ አንጣልም። እንወድቃለን እንጂ አንጠፋም። በጣም አስገራሚ ህይወት ውስጥ ነው እግዚአብሔር ያስገባን፣ ስሙ ይባረክ። እየተገፋን የማንንኮታኮተው፣ እየወደቅን ምንም የማንሆነው፣ እያመነታን ተስፋ የማንቆርጠው እኛ ከዓለም ከሰው የተለየን ሰዎች ስለሆንን ሳይሆን ያ የከበረ መዝገብ በእኛ ውስጥ ስላለ ነው። እግዚአብሔር ይመስገን። ያ መዝገብ በእኛ ውስጥ አለ፣ ያ ኃይል በእኛ ውስጥ አለ። ስለዚህ እኛ ምን አንልም? እግዚአብሔር ይመስገን። ምን አንልም? አንታክትም በሉ እስቲ ሁላችሁ። ምን አንልም?